እየተጓዙ መልእክታቸውን ወይም አስተዳደራቸውን ይሰጡ የነበሩትና ዛሬም እንዲህ በሚያምር መልኩ ሌላ አሁን የፈረሽ ቅድድሞሽ አለ። የዚህ ለየት የሚያደርገው ቅድድሞሽ ሳይሆን ያለፉት ነገስታቶቻችን ጦር ሲሄዱ ድል ያደርጉበት የነበረውን ትርኢት ነው እያሳዩን ያለውና ፈረስ መቀዳደም የሌላ የባህር ማዶ ጨዋታ ነው። ይሄ ግን የኢትዮጵያ ጨዋታ ወይም ኢትዮጵያን የምናስታውስበት የኢትዮጵያን ነገስታት የምናስታውስበት ድል ያደረጉ አባቶቻችን ወይም የጦር ኃይሎቻችን የምናስታውስበት ጨዋታ ይሄ ነውና እስቲ ለፈረሰኞች ሞቅ አድርጋችሁ አጨብጭቡላቸው። ክብራትና ክብራን የቅዱስ መርቀሪዎስ የ2014 ልዩ በዓላችን በፈረስ ጉግስ ሃይማኖታዊ ስርዓቱ እንደተጠበቀ እዚሁ ከምንወዳት ከተማችን ደብረታቦር ዛሬ በልዩ ድባብ እየተከበረን ያለው እጅግ በጣም በርካታ የሆኑ እንግዶቻችን ይህንን ፕሮግራም እዚሁ ደብረታቦር በመምጣት እያከበሩ ይገኛሉ። የአማራ ሚዲያ ኮርፖሬሽን አሚኮ ይህንን ፕሮግራም በቀጥታ ስርጭት እያሳለፈ ነው የሚገኘው። እንግዲህ የመርቀሪዎስ ክብረ በዓል የፈረስ ጉግስ ክብረ በዓል በአምስት ቋንቋዎች በቀጥታ ስርጭት እየተላለፈ ይገኛል። በአማርኛ፣ በአዊኛ፣ በህምጣና፣ በኦሮምኛና በእንግሊዝኛ ቋንቋዎች በመላው ዓለም በቀጥታ ስርጭት እየተላለፈ ነው የሚገኘው። በመካከላችን እጅግ የምናከብራቸው የምንወዳቸው የሀገራችን ኢትዮጵያ እንቁ ልጆች አርቲስቶቻችን በዱር በገደሉ በቅርቡም የትግራይን ወራሪ ኃይል ለመመከት በኪነጥበብ ስራውም የበኩላቸውን አስተዋጽኦ በማበርከት የሚገኙት ድንቅ የአርቲስቶቻችን በመካከላችን ይገኛሉ። ከእነዚህ ውስጥ አርቲስት ደረጀ ገደፋው፣ አርቲስት መሀሪ ገደፋው፣ አርቲስት ይሁኔ በላይ፣ አርቲስት አበበ ብርሃኔ፣ አርቲስት ኑራዲስ ሳይድ፣ አርቲስት ጸጋይ ደቦች መካከላችን ላይ ያሉ፣ እንኳን ደህና መጣችሁ በላቸው። እዚህ ሁላችሁ እጅግ በጣም እናከብራቸዋለን፣ ወዳቸዋለን። ሌሎች እንግዶቻችንም አርቲስት ዋኛው አሸናፊም በመካከላችን ይገኛል። የማሲንቆ ንጉሥ፣ እስኪ ሞቅ አድርጋችሁ ተቀበሉልኝ። እጅግ በጣም እናመሰግናለን። የዘንድሮን ባህላችን ስናከብር ከፍተኛ እገዛ ያደረጉልን አገር አካላቶች አሉን። ምንጊዜም ከጎናችን የማይጠፋው የደብረታቦር ዩኒቨርሲቲ ለማህበረሰቡ ከፍተኛ የሆነ ድጋፍ እያበረከተ የሚገኝ ዩኒቨርሲቲያችን ነው። የዛሬውን ፕሮግራም በቀጥታ ቴሌቪዥን ስርጭት እንዲተላለፍ ሙሉ ወጪ በመሸፈንና ለእንግዶቻችን የመስተንግዶ ወጪ ሸፍኖልናል። ደብረታቦር ዩኒቨርሲቲ ሞቅ አድርጋችሁ አመስግኑልን። እጅግ በጣም እናመሰግናለን። በተጨማሪም የጎንደር ዩኒቨርሲቲ ለዚህ በዓል ከ300 ሺህ ብር በላይ ድጋፍ አድርጎልናል። ሞቅ አድርጋችሁ አመስግኑልን። Thank you.
Thank you.
በከተማችን ይገኛሉ። ይህ ፕሮግራማችን ሰከንዶን የክልላችን ዘርጋታ ባለሙያዎች ከፍተኛ እገዛ አድርገውልናል። እዚህ ድምፅ የመግባቱ አቶ በላይነት ፍንዴ፣ አቶ ታገሰ ወለቴ፣ አቶ ተክለስ፣ አቶ ካሳ ከፍተኛ እገዛ አድርገውልናል። ባላችሁ በትናቸው መስገን ማካችሁ መቀርጋችሁ የክልላችን ባለሙያዎች እጅግ በጣም አመሰግናለሁ። Thank you.
የፈረስ ጉግስ ጨዋታን እዚህ ደብረ ታቦር ላይ በአምስት ቋንቋዎች እያስተላለፈ ይገኛል። በአማርኛ፣ በአዊኛ፣ በህምጣና፣ በኦሮምኛ፣ በእንግሊዘኛ ቋንቋዎች ፕሮግራሙ በቀጥታ በመላው ዓለም እየተላለፈ ነው። ከአማራ ሚዲያ ኮርፖሬሽን በተጨማሪ ሀገራችን ውስጥ የሚገኙ የግልና የመንግስት ሚዲያዎች በሙሉ ወደ ደብረ ታቦር በመምጣት ይህንን ፕሮግራም ለማስተላለፍ ፕሮግራም እየሰሩ ነው ያሉትኝ። ሁላቸውንም ሚዲያዎች እጅግ በጣም እናመሰግናለን። የግልና የመንግስት ሚዲያዎች ብዙ ኪሎ ሜትሮችን አቋርጠው ወደ ከተማችን መጥተው ይህንን ፕሮግራም እየሰሩ ነው ያሉት፣ እናመሰግናለን። በተጨማሪም በክብር እንግድነት ከመጡት እንግዶቻችን የመንግስት ስራ አስፈጻሚዎች በተጨማሪ በዛሬው ዕለት የሀገራችን ብርቅዬ አርቲስቶቻችን በመካከላችን ይገኛሉ። ቀደም ሲል ጠቅሰነዋል፤ አርቲስት ደረጀ ገደፋው፣ አርቲስት ማሪ ገደፋው፣ አርቲስት የሁኔ በላይ፣ አርቲስት አበበ ብርሃኔ፣ አርቲስት ኑሮ አዲስ ሳይድ፣ አርቲስት ጸጋዬ ደቦች፣ አርቲስት ዋኛው አሸናፊ፣ በፕሮሞተር ደሞዝ በመካከላችን ይገኛሉ። ሁላቸውንም የዓመት ሰው ይበለን። በጣም ነው የምንወዳችሁ፣ እናመሰግናችኋለን።
ፕሮግራማችን በጣም ደስ በሚል አቋን እየተከረ ነው የሚገኘው። በመካከላችን በርካታ አርቲስቶቻችን ከሩቅ ሀገር ተጉዘው ወደ ደብረ ታቦር መጥተዋል። ይህንን ፕሮግራም እየተከታተሉ ነው ያሉትኝ። እነዚህ ውስጥ አርቲስት ደብረወርቅ ሰይፉ፣ አርቲስት ኩራባቸው ደነቀ፣ አርቲስት ወይንሸት አበጀ፣ አርቲስት አሸናፊ ማህሌት፣ አርቲስት በፍቃዱ ከበደ፣ አርቲስት ደጋረግ ነጋ ጥበብ፣ አርቲስት ዳንኤል ወርቁ፣ በጋዜጠኛ ትዝብት አማካኝነት በባህልና ቱሪዝም ቢሮ ጋባዥነት በመካከላችን የተገኙ ናቸው። በተጨማሪም አርቲስት ሳልሳዊ አጼ፣ አርቲስት ሙሉስብ ኃይሌ ልጅ ዮሐንስ፣ አምባሳደር ሰብለ በመካከላችን ይገኛሉ። ሞቅ አድርጋችሁ ተቀበሉ ይባካችሁ። በጣም እናመሰግናለን። ይህ ዓመታዊ ፈረስ ጉግስ ሃይማኖታዊ የቅዱስ መርቆሬዎስ ክብረ በዓል በአማራ ሚዲያ ኮርፖሬሽን በተጨማሪ ኦንላይን ሚኒስትሪንግ ሚዲያዎችም በመካከላችን ይገኛሉ። በርካታ ሚዲያዎች በከተማችን ዛሬ ይገኛሉ። የደብረ ታቦር ከተማ አስተዳደር ይህንን በዓል የፋርጣ ወረዳ አስተዳደር፣ የደቡብ ጎንደር ዞን አስተዳደር በሚቀጥለው ደግሞ ከዚህ በላይ ደስ በሚል አኳኋን የበለጠ ተውቦና አምሮበት ለማስኬድ በርካታ ስራዎችን እየሰራን ያለው ክብራትና ክብራን፣ በዓሉ በሰላም እንደተጀመረ በሰላም እስኪጠናቀቅ ድረስ ሁላችንም በማንኛውም አጋጣሚ ለሰላማችን ዘብ በመቆም እስከ መጨረሻው ድረስ ተባብረን የታላቁን ቅዱስ መርቆሬዎስን ታቦት ወደ ቤተ ክርስቲያን እናስገባለን። ስለዚህ ሁላችንም እስከ መጨረሻው በሰላም እንዲጠናቀቅ የበኩላችን አስተዋጽኦ እንድናበረክት በአክብሮት ለመጠየቅ እንወዳለን። ይህ ፕሮግራም በቀጥታ እንዲተላለፍ ከፍተኛውን እገዛ ያደረገልን የደብረ ታቦር ዩኒቨርሲቲ የቀጥታ ስርጭት ሙሉ ወጪን የሸፈነልን፣ በተጨማሪም ለእንግዶቻችን የምሳ ፕሮግራምም በዩኒቨርሲቲው አማካኝነት ነው ወጪ የተሸፈነው።
ባላችን በደመቀ ሁኔታ ያከበር ነው ምንገኘው አሁን የሰማይቱ